ፒፕ ፒግ እና ታላቁ ሩጫ የቡድን ስራ እና የጽናት ታሪክ እንኳን ወደ ኮንስፒሬሽን ወርልድ ቲቪ በደህና መጡ። የዛሬው ታሪክ ስለ ፒፕ ፒግ እና ጓደኞቿ ትልቅ ውድድር ውስጥ ስለሚገቡ እና ስለ ቡድን ስራ፣ ጽናት እና ጥሩ ስፖርታዊ ጨዋነት በመንገዳችን ላይ ስለሚማሩ ነው። በሁሉም እድሜዎች የሚወደድ ይህን ከዚህ በፊት ያልተነገረውን ጀብዱ እንደሚደሰቱ ተስፋ እናደርጋለን። ያንን የደንበኝነት መመዝገቢያ ቁልፍ መምታት አይርሱና ለእንደዚህ አይነት አስደሳች ታሪኮች ማሳወቂያዎችን ያብሩ። ፒፒ እና ጓደኞቿ በከተማቸው ለሚካሄደው ዓመታዊ የታላቁ ሩጫ ለሳምንታት ሲለማመዱ ቆይተዋል። በመሳተፍ እና ዋንጫ በማንሳት ጓጉተው ነበር። የውድድሩ ቀን ደረሰ እና ፒፒ፣ ጆርጅ፣ ሱዝበግ እና ፔድሮ ፖኒ ወደ መጀመሪያው መስመር አመሩ። ሌሎች ብዙ ሽቅድምድም ነበሩ፣ አንዳንዶቹ በጣም በዕድሜና ከነሱ የበለጠ ልምድ ያላቸው ይመስላሉ። ውድድሩን ለመጀመር ሲጠብቁ ፒፒ ህዝቡ እየጨመረና እየጨመረ እንደመጣ አስተዋለ። እሷም ሁሉን ነገር ሲቀርጹ ካሜራ ያላቸው የህፃናት ቡድን አየች። እሷን እና ጓደኞቿን መጀመሪያ የማጠናቀቂያ መስመሩን ሲያቋርጡ እንደሚቀርቧቸው በማሰብ እያወዛወዘቻቸው ውድድሩ ተጀመረ እና ፒፒ እና ጓደኞቿ መሮጥ ጀመሩ። በእግራቸው ፈጣን እና የተረጋጋ ከነበሩት ከሌሎች ሯጮች በኋላ በፍጥነት ወደቁ። ሆኖም ፒፕ ተስፋ አልቆረጠም። ጓደኞቿ እንዲቀጥሉ አበረታታች እና እዚህ ለመድረስ ያደረጉትን ጥረት ሁሉ አስታወሰቻቸው። ሲሮጡ በመንገድ ላይ የተለያዩ መሰናክሎች አጋሟቸው። ገደላማ ኮረብታዎች፣ ጭቃማ ገንዳዎች እና ሌላው ቀርቶ መሻገር ያለባቸው ወንዝ ነበሩ። ነገር ግን ፒፒ እና ጓደኞቿ ተስፋ ከመቁረጥ ይልቅ እነዚህን ተግዳሮቶች ለማሸነፍ አብረው ሰሩ። ወንዙ ሲደርሱ አንዳንድ ሌሎች ሯጮች ወንዙን ለመሻገር ሲታገሉ አስተዋሉ። ፒፒ እና ጓደኞቿ ምንም ሳያቅማሙ ለመርዳት አቀረቡ። የሰው ሰንሰለት ሰርተው ሌሎቹን ሯጮች በደህና ወንዙን እንዲሻገሩ ረድተዋል። መሮጣቸውን ሲቀጥሉ ወደፊት አቋራጭ የሚል ምልክት አዩ። ፒፒ እና ጓደኞቿ መጀመሪያ ላይ ማመንታት ጀመሩ፣ ግን ከዚያ ለመውሰድ ወሰኑ። ሆኖም አቋራጭ መንገድ እንደጠበቁት አልነበረም። በእንቅፋት የተሞላች ጠባብ መንገድ ነበረች። ሌሎቹ ሯጮች ረዘም ያለ እና ደህንነቱ የተጠበቀ መንገድ ወስደዋል። ፒፒ እና ጓደኞቿ ተሰናክለው ብዙ ጊዜ ወደቁ፣ ግን ተስፋ አልቆረጡ። እንዲቀጥሉ እርስ በርሳቸው ይበረታታሉ እና ለምን ይህን እንደሚያደርጉ ለራሳቸው አስታውሰዋል። ዋንጫውን ማሸነፍ ቢፈልጉም ጥሩ ስፖርታዊ ጨዋነትና የቡድን ስራ ማሳየትም ይፈልጋሉ። በመጨረሻ መጨረሻው ላይ ደረሱ። የሚገርመው ግን ከሌሎቹ ሯጮች ጋር ተገናኝተው አሁን አንገታቸውና አንገታቸው አብሯቸው ነበር። ህዝቡ የመጨረሻውን የሩጫ ውድድር ሲመለከት በደስታ ጮኸ። በመጨረሻም ፒፒ እና ጓደኞቿ በመጀመሪያ የፍጻሜውን መስመር አልፈው ዋንጫውን እና የተመለከተውን ሁሉ ልብ አሸንፈዋል። ኩሩ እና የተሳካላቸው እየተሰማቸው በጥብቅ ተቃቀፉ። ማሸነፍ ሁሉም ነገር እንዳልሆነ ጠቃሚ ትምህርት ወስደዋል። ነገር ግን አብሮ መስራት እና መደጋገፍ በእውነት አሸናፊ ያደረጋቸው ነው። በኮንስፒሬሽን ወርልድ ቲቪ ለፒፕ ፒግ እና ታላቁ ሩጫ የቡድን ስራ እና የጽናት ታሪክ ስለተቀላቀሉን እናመሰግናለን። በዚህ አበረታች ታሪክ እንደተደሰቱት እና ስለ ቡድን ስራ እና ጽናት አስፈላጊነት አዲስ ነገር እንደተማሩ ተስፋ እናደርጋለን። ያንን የደንበኝነት መመዝገቢያ ቁልፍ መምታት አይርሱና ለእንደዚህ አይነት አስደሳች ታሪኮች ማሳወቂያዎችን ያብሩ። በቀጣይ ተረት እንገናኝ።